يا بير بير سبوش كان مكبرو زي غوش يتلي عيو بحالو چن كاماوك عشو بلاي عندنت اللمات انا كراس جلال سيلو استيت عشون يساتون يمن قست يسرا حلافيو جتان عقرو اهنم يميستوالو بيهر تاكور تقاطو جل ماسك اوم يغارا بميادر قن قدايو جلاي بتكرت مسراتن اندامي تأييك استيت ساج وشتان عقروان بكالة شومه تاج اماريو نيزوال ባለፉት 17 ዓመታት ሲከበር የቆየው የብሔር ብሔረሰቦች ቀን በዓል በሚፈልገው ልክ ባለመሰራቱም በተለያዩ አካባቢዎች ብሔር ተኮር ጥቃት ሲፈጸም እንደነበር ያነሱት ለአማራ ሚዲያ ኮርፖሬሽን አስተያየታቸውን የሰጡ የመንግስት የሥራ ኃላፊዎች ይህ ችግር እንዲባባስ ያደረገው የነበረው ብልሹ መዋቅራዊ አሰራር ነው ብለዋል። የብሔርተኝነት እሳቤና አስተሳሰብ ሳይቀየር የመጣበት 27 ዓመታት ውስጥ ሲመከር ሲዘከር የነበረው በክልሉ እንዲያስብ በጎሳው እንዲያስብ በአካባቢው ታጥሮ እንዲያስብ ሳቤ ወደ ትርክቶች ተቀይረው ይሄ ትርክት ከኋላችን የነበረው ባክሎግ ነው ይሄን ለዚህ ደረጃ ያደረሰን ችግሮቹ የተፈጠሩት ያው ከዚህ በፊት የቆየንበት የመጣንበት ስርዓቱ በራሱ የወለደው ችግር አለና መስራት ያለብን ነገር ግን ያልሰራናቸው ስራዎች ስላሉ ነው ያልቆመው ማለት ገፊ ምክንያቶችን መስራት መቻል አለብን እንደ አገር የተለያዩ ቦታዎች ላይ አገርን የሚያከፋፍል ትርክቶች ስለነበሩ ነው ያልተፈቱት بزهنتين يفتر أكال النبرة عند النت لا يهويت التفتر بهرتين النت لا بيتشا تكرت سلة الرجال يبهر بير سواش كان يتعلم ملت قبي متازن بهر تكرت تقاط وتشن بمسكوم يجار تركتن مفتر النام عند بمير رجو قداش لاي بتكرت انسار لنسيلو يسرع على في وجهتنا عقران جي تركت زن أربعين عند النون ثلاثن دابات وتشن أربعين هنو لان دي توبيا هلوم تقادلو زيد درس سلونا بهر أو النتن من نام تابتوني تانا لجارا بلسقنا من سرابتوني تلاي مسرات على بني بوثا من كسا كسا يتشلم ليلا ملام بركة تجبرو تشلونا سكفتو تمان ጋኑ ከተባለው ሞር ያልሰራነው ስራኛ ጋር ስላለ እሱን ለወደፊት መስራት መቻል አለብን ብሔራዊ አስተሳሰብን በደንብ በመላበስ የጋራ የሆነ ታሪክ ተላብሰን በዛ ውስጥ ችግሮቻችን እንዲፈቱ ታችም ድረስ ስራ መስራት አለበት በዚህም ውስጥ የህዝቡ ሚና ከፍተኛ ነው ህዝባዊ ውይይቶችን አጠናክሮ በመቀጠል የጋራ መድረኮችን በማሰባሰብ ችግሮችን በጥናት መፍታት ከሚያራርቁን የሚያቀራርቡን ሐሳቦችን በመፍጠር ከዚህ በፊት የነበሩ ትርክቶችን የሚያጠፋ ሐሳቦችን በማቅረብ ይፈታ ለምል እምነት ማለኝ 18ኛው የኢትዮጵያ ብሔር ብሔረሰቦች ቀን የማጠቃለያ ዝግጅት በጅግጅጋ ከተማ ይከበራል ተብሎ ይጠበቃል።